سبسكرايب لبوتيو لبوتيو. جزاك الله خير. السلام عليكم ورحمة الله وبركاته. يتوجداتونا يتكبراتشو ين الفيديو متكتاتلو مسلمون دو موچناتو چه اندامنا اللاتشو انقدي بزي مسجر كتر قبي نبر مستوك او تاني نبرو ولله الحمد زي هكابي يمن ناس تمربتن بوكود عندلاي شفننا الحمد لله بتعام ميقر مو سرپرايزي قلم نندو تاك اللاتشو زي سفي بوتالاي ميستمر مدرسة نجار يلوم نعم بلان كجمر نبوهالا إنيا بارا سبن بات ملكو لك تسابع سبو إهي تاج لاي متايتن أنتم عن دزي أستباب عن دزي كاررك للجو تشاتشن إنيا بزي ملكو مسرات ينور بنال بلو إهي ندم تملكتوت بتقام بهم يقرب ملكو بتقام بزو تماروتش كهولم ما توبرا تماروتش ماستمار يميتش مدرسة جمرو هني كنا زاري أيوة سنو هني هنا حسب سيانة سو ده بحسب بتشاي كرابي أنا برنا إيه متملكة تشربو منو هولم بيجي بيتاشو يامتو عند لا رجوا تشاتشن يالو هنا النسو ما يأكل رجوا تشاتشن عندي مارو إيه ناكل مسوات الناس ككفلو كسبوا لنا إني أرجع ميادلنن ማቴሪያል አውጥተን ማሰራት አለብን በማለት ይሄ የምትመለከቱ 6 በ6 የሆነ መድረሳ ማሰራት ጀምሯል። የሆነው በደቡብ ወሎ ፈንታ ወረዳ ላይ የምትገኝ ፊጦ ቀበሌ ነው። ይሄ የሆነ ያለ የሚያጆ ነገር ባጭር ጊዜ ነው እንደዚህ የተጀመረው። ይሄ ነገር የናንተ ተነሳሽነትና የናንተ ነገር በጣም ከንክኗቸው ማለት ነው። ሁሉም በየያለውን ያወጣ እንጨቱን ተሸክሙ ከሩቅ ቦታ ላይ ተሸክሙ በሻህሙ ይዞ ነው የመጣ። ይሄው ለምትመለከቱት በየ ቦታ ይወደቀው ይዞ ይመጡ ነው ያለው ጠርብ ይዞ ይመጣል ያለው ቋም ይዞ ይመጣል። ይሄው አልহামዱሊላህ እንደምትመለከቱት ቆቆሮ ተለብሷል። የሚቀረው በጣም ጥቂት ነገር ነው የሚቀረው በጣም ጥቂት ነገር ነው ከፋፍሯል 6 በ6 ነው በጣም ሰፊ ቢያንስ 50 ተማሪዎች በላይ ማያዝ የሚችል የሆነ ሰፋፊ ክላስ ነው የተሰራ ያለው። እኔ والله በጣም ነው ሰርፕራይዝ የሆንኩት በጣም ነው ይገረመኝ አጅበኝ በጣም በጣም ደስ እጅግ የሚያስደስት የሆነ ስራ ነው። አሁን እየሰሩ ነው ያሉት ዝናብ ነው ግን ደግሞ እየሰሩ ነው ያሉት። እኔ እንግዲህ አላህ ሱብሃነ ወተዓላ የናንተ መነሳሳትና በተለይ በዚህ ኸይር ስራ ላይ ያደረጋችሁት ርብርብ እነሱንም በእጥፉ ያላችሁን ሰጥተው እንዲጀምሩ የማድረግ አቅም ነው የፈጠረላችሁና الحمد لله الله سبحانه وتعالى ملكم سراتكم جد الله والله بتأم الناس حتى دين قاسمة أطفال لببر يو هذا كهذا لك هذا سمون النار قال بالوال إيه يتمتع كل نجيكم ولا نيا عون نزس كان كلا كاري كانوا حامسنو أسر كأسر بهالانو هون بق ساعته أسر عن ساعات كل ويمدقوا بساعات ساعات كودتان ساعة 5:30 በጣም ትልቅ የሚባል እኔ ያሰሩት እንደምታዩት በጣም ትልቅ ነው። አልহামዱሊላህ መስጂድ የምትመለከቱት ነው አመች በሆነ መልኩ እንዳስተምሩ አሁን ይሄ ከአራት ሰዎች በላይ መያዝ የሚችል ነው። ከሁለት መቶ በላይ ተማሪዎችን ማስተማር እንዲቻል የሚያደርግ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ባወጣችሁት እጥፍ ድርብ አድርጉ። ይተካቱ ልጆች በተማሩ ቁጥር እነዚህ ልጆች ደግሞ ተምረው ያነባሉ ሲቀሩ እናንተ ማጀት ታገኛላችሁ። አላህ ኢንሻአላህ ደግሞ ያሰግዳሉ ያስተምራሉ። ይህ ሁሉ በሆነበት እኛ እንኳን ወደ አኺራ ብንሄድ ይሄ ስራ የማይቋረጥ ነው የሚሆነው። ስለዚህ አሁንም የገጠር አካባቢ ያሉትን የኛ መነሳሳት የኛ እንደዚህ አለመተው በጣም አስፈላጊ ነው። ስለዚህ እህት ወንድሞች አላህ ይወጣ አለይኩም አላህ ይጨምርላችሁ አላህ ይፈትላችሁ አላህ ይስጣችሁ ተረባረቡ የምትችሉ በሀገር ውስጥም ከሀገር ውጭም ብዙ ብር አይደለም ጥቂት የምትችሏትን ትንሽ ብር
የምትችሏትን ትንሽ ብር አድርጉ። ቢያንስ እኛ ያዝነው አላህ ከፈቀደው ኢንሻአላህ ይፈቅደዋል፣ ቢያንስ በአመት ውስጥ 10,000 ተማሪዎች ማስተማር ነው። ስለዚህ ኢንሻአላህ ይህንን ነገር አውቃችሁ እኛ ሚናችን ይህንን የቁርአን ትምህርት ቤት የተተወ አካባቢን እያየን ለነዚህ እህት ወንድሞች ልጆች እንድረስላቸው ነው። ስለዚህ በዚሁ ዘርፍ ላይ የተሰማራችሁ እህት ወንድሞች ደግሞ በመርከዝ ደረጃ እየሰራችሁ ያላችሁ ቢያንስ እናንተም ወጣ ያላችሁ ገጠሩን አካባቢ እዩት። በጣም ብዙ ነገር ታያላችሁ፣ ትማራላችሁ። ከተማ ላይ ያለው በጣም ብዙ ነገር እየተደረገ ነው፣ ገጠሩ ያለው ግን ምንም ነገር ማድረግ ይቻል አይደለም። ገንዘቡ ይቅርና አነሳሷቸው፣ ቢያንስ አስጀምሯቸው። ከዛ በኋላ እነሱ የሚያስኪዱበትን መንገድ ይፈጥራሉ። እና ስለዚህ እባካችሁ እንደው ምንም አይነት እንትን አትበሉ፣ አትዘናጉ። በዚህ ዘርፍ ላይ የተሰማራችሁት ወንድሞች አላህ ያግዛችሁና የምንተባበራችሁ ነገር ካለ እንተባበራችኋለን፣ የምናግዛችሁ ነገር ካለ እናግዛችኋለን። ስለዚህ ኢንሻአላህ እናንተም ወጣ ብላችሁ ለማየት ሞክሩ። እኛም ጀምረናል። ከዚህ በኋላ ኢንሻአላሁ ተዓላ የገጠሩን አካባቢ አላህ ከፈቀደልን ቢኢዝኒላህ አሳያችኋለሁ። አቅማችን የፈቀደውን እንሰራለን፣ አቅማችን ያልፈቀደውን ደግሞ እናንተ አይታችሁት ድጋፍ እንድታደርጉ ወይም የሚመለከተው አካል ወይም ደግሞ አላህ ሱብሓነሁ ወተዓላ ያገራለት ገብቶ እንዲይዘው እያንዳንዱን በኢትዮጵያ በገጠሩ አካባቢ ያሉ መዳሪሶች ምን ይመስላሉ የሚለውን ወደ እናንተ ኢንሻአላህ አሳያችኋለሁ፣ አደርሳችኋለሁ። ወደ ዛሬ ውሎዬ የነበረው ደቡብ ወሎ ነው። አጅባር አካባቢ ያለውን አሳይቻችኋለሁ። ይሄ ፊቶ የሚባለው ቀበሌ ነው። ሌላም አካባቢ እሄዳለሁ ኢንሻአላህ። ስለዚህ ወደ ሁሉም በተለይ በደቡብ ክልል በደቡብ ህዝቦች ያለው ክልል እዛ አካባቢ ላይ በጣም ብዙ ማሳያችሁ ይኖራል ኢንሻአላህ። ስለዚህ ጀዛኩም الله خيرا هذا والله اعلم ይሄንን በትንሹ ላሳያችሁ ብዬ ነው። በጣም ደስ የሚል ነው والله የሚገርም ነገር እዚህ መስጂድ እኛን መዘግባል ብለን ያሰብነው 60 ተማሪ ነው። 60 ተማሪ ከተገኘ ራሱ ይያል ከ60 ተማሪ ካገኘ ለኛ ትልቅ ስኬት ነው ብለን እኔ መጣን። والله የሚያጅበው ነገር ከ200 በላይ ተማሪ ነው የተመዘገበው። ከ200 በላይ ተማሪ እንግዲህ ለአንድ መቶ ተማሪ አብቃቅተን እንደምንም ብለን 150 ሺህ ነው የመደብነው። ላኪን ሱብሃንአላህ 200 በላይ ተማሩ ነሻጣቸው። ቀደም ብሎ ያለው ቪዲዮ አይታችሁታል። ወላጆች በጠራናቸው ሰዓት ወዲያው ነው የተገኙት፣ ነሻጣቸው ማለት ነው። ቅድም ያያችሁትን የመድረሳውን ሁኔታ ተመልክታችኋል። ይህ ሁሉ እነሱን የሚያነቃቃቸው የሚያነሳሳቸው ስላልነበረ ነው። ላለመስራት ፈልጎ አይደለም፣ ወይም ደግሞ ዲኑን ዘንግተውት አይደለም። ግን አስተዋሽ ያስፈልጋቸዋል። ከዚህ በፊት በጣም ትልቅ ችግር ያለበት አካባቢ ነበረ ይህ አካባቢ እና ይህንን አካባቢ በተለይ የቀድሞ መጅሊስ እዚህ አካባቢ የሚገኘው ላይ በጣም ብዙ ነገር እንደሚያደርግባቸው ነግረውን ነበር። ስለዚህ እሱን ነገር አልሐምዱሊላህ ሻል የሚሉ ወጣቶች ይዘውት ሻል የሚሉ ኃላፊነት የሚሰማቸው ይዘውት አሁን በጥሩ ሁኔታ እያስኬዱት ነው ያሉት። መስጂዱ ምንጣፉ ተነጥፏል፣ ሁሉ ነገር ተስተካክሏል። አልሐምዱሊላህ በጥሩ ሁኔታ እያስኬዱት ነው። ቤቱንም የባጭር ጊዜ ውስጥ አስተባብረው ለመጨረስ ሞክረዋል እና ኢንሻአላህ ይህንን ፕሮጀክት በሁሉም አካባቢ እንዲዳረስ የበኩላችሁን እንድትወጡ እንደው በአላህ ስም ነው የምጠይቃችሁ። ወላሂ እጅግ የሚያሳዝኑ ናቸው። አሁን ዝናብ ስለሆነ ነው እንጂ ውጭ ላይ ብትመለከቱ ልጆች ሁሉ በቃ አስፋልት ለአስፋልት ነው የምታዩቸው፣ ሻሪያ ለሻሪያ ነው የምታዩቸው። ስለዚህ ይህንን ማህበር ይህን ሙስሊም ማህበረሰብ አሁን በጊዜ ተኮትኩተው ካላደጉ፣ አሁን በጊዜ በኢስላም ጥላ ስር ካላደጉ በሌላ ሚሽነሪዎች የሚጠለፉበት ሁኔታ በጣም እጅግ ከፍተኛ ነው። ወዳልሆነ ወዳልባሌ ቦታ የሚሄዳቸው ነገር እጅግ ፈጣን ነው። በአሁኑ ሰዓት ቴክኖሎጂን ታውቁታላችሁ፣ ሱሱ አለ። ወደ ሌላ ሃይማኖት የሚሄድ አለ። ድናችሁን አያውቁማ።
سرزي الله سبحانه وتعالى رزقاتني أسفلاتو دعاء ما درقولن عندهم دقمو إن شاء الله يبقى كراتوني متشروط النقر أستبابرو بقوي مسروط المعملاك تواتشو شرادر قولاتو إن شاء الله جزاكم الله خير.